የአማራ ክልል ጉዳይ አሁንም በአነጋጋሪነቱ ቀጥሏል። ለወራት የዘለቁት ውጊያዎች ዛሬም ድረስ አሉ። ይበዚህ እንዳለ ከተፋላሚው ፋኖ ጋር በተያዘ የመከላከያ ከፍተኛ አመራሮች የየራሳቸውን እይታና ማብራሪያ እየሰጡ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጎንደር ከተማ ኮማንድ ፖስት ሰብሳቢ ብርጋደር ጀነራል ማርዬ በየነ፣ የመከላከያ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳንና ሌሎችም የመከላከያ አመራሮች በፋኖ ዙሪያ የየራሳቸውን ሐሳብ እየሰጡ ነው። አሁን በኢትዮጵያ ካለው ወቅታዊ ውጊያ ጋር በተያዘ ዘገባ የሚያሰራጩ ዓለም አቀፍ ብዙሃን መገናኛዎችም ፋኖ በሚለው ዘገባቸው ከጀመሩ በኋላ የአማራ ሚሊሻዎች ማለት ጀምረዋል። የፋኖ ኃይላት በትግራይ ጦርነት ወቅት ከመንግስት ጎን ሆነው ህወሓትን የተፋለሙ ተዋጊዎች ናቸው ሲሉም አከል ያደርጋሉ። አንዳንድ የውጭ ተንታኞችም ፋኖ የሚለው ስያሜና ታሪካዊ አመጣጡ የጣሊያንን የአምስት ዓመት ወረራ የሚያስታውስ ነው በማለት ከዛሬ 80 ዓመታት ገደማ በፊት ከነበረው የታሪክ ሁነት ጋር አስተሳስረው ይመለከቱታል። የዛሬን አያድርገውና የኢትዮጵያ መንግስትም ይሁን በፌዴራሉ መንግስት ደረጃም ሆነ በተለይ በአማራ ክልል ደረጃ ፋኖን በተለይ ከትግራይ ጦርነት ጋር በተያዘ ከፍ ከፍ እያደረጉ ሰፊ የሚዲያ ሽፋን የመስጠቱ እንቅስቃሴ በስፋት ይታይ ነበረም። ከህወሓት ጋር ሲካሄድ በነበረው ፍልሚያ የፋኖ ኃይላት የነበረውን ሁኔታ ተጠቅመው ራሳቸውን በትጥቅ ያደራጁበት ጊዜ ይሁን እንጂ ነገሩ ቆየት ብሎም ስር የሰደደ ሆኗል። ከሁሉም በላይ ግን ነገሩን ያቀጣጠለው በክልሉ እንዲሁም በሀገሪቱ ያለው የፖለቲካ ሁኔታ ነው የሚሉ አስተያየት ሰጪዎች አሉ። በእርግጥ ፋኖ በሚለው ስያሜ የነበረው የወጣቶች ጸረ ህወሓት ኢህአዴግ እንቅስቃሴ ያልታጠቁ ወጣቶች በመጨረሻ መሳሪያ ታጣቂዎችንም ጭምር አካቶ ነው በፍጥነት ወደ አዲስ አበባ ወታደራዊ አደረጃጀት ሲለወጥ የታየው። በጊዜው ማለትም የዛሬ 8 ዓመት ግድም በ2008 ዓ.ም በኦሮሚያ የነበረውና የቄሮ እንቅስቃሴ በሚል ይታወቅ የነበረው ህዝባዊ እምቢተኝነትና የተቃውሞ ሰልፍ ወደ አማራ ክልል ሲሸጋገር ልክ እንደ ቄሮ ሁሉ በአማራ ክልልም ይንቀሳቀሱ የነበሩ ወጣቶች ፋኖ የሚለውን ስም መጠቀም ጀመሩ። ስያሜው ከኢትዮጵያ አርበኞች የአምስት ዓመታት የጸረ ቅኝ አገዛዝ የተጋድሎ ፍልሚያ ጋር የተገናኘ በመሆኑ ተቀባይነትን ለማግኘት ብዙ ጊዜ የፈጀ አልነበረም። በዚህ ሂደት ውስጥ በተፈጠረ ከባድ ህዝባዊ እምቢተኝነትና ጫና ህወሓት በማዕከላዊ መንግስት ውስጥ የነበረውን የበላይነት በመተው ወደ መቀለ ሲሰበሰብ አዲሱ የአማራና የኦሮሞ ጥምረት ኦሮማራ የሚሰኘው እንቅስቃሴ በስፋት መደመጥ ጀመረም። የሁለቱን ህዝቦች ግንኙነት እናጠናክር የሚለው እንቅስቃሴ ሲካሄድ የለውጡ ሞተር የነበሩ የተባሉት ፋኖና ቄሮ ነበሩ። በእነዚህ ሁለት የወጣቶች አደረጃጀት በጉራጌ ዘርማ፣ በሲዳማ ደግሞ ኤጀቶ የሚሉ ስያሜዎችን መሰማት ጀምረዋል። ከፋኖ ውጭ ያሉት እንደ ቄሮ ያሉት የወጣት አደረጃጀቶች ከህዝባዊ ንቅናቄ ባለፈ ብዙም ሳይቀጥሉ ቀርተው መንገድ ላይ ሲቀሩ፣ የፋኖ አደረጃጀት ግን መልኩን እየቀየረ መሄድ እንደጀመረ አስተያየት ሰጪዎች ይናገራሉ። አደረጃጀቱ ከወጣቶች ህዝባዊ እምቢተኝነት ባለፈ የታጠቁ ኃይላትም በአዲስ አደረጃጀት በዚህ ስም መጠራት ጀመሩ። በጊዜው በትግራይ የነበረው አዲስ ወታደራዊ እንቅስቃሴና መጠነ ሰፊ ስልጠና ወሰን ለሚጋራው የአማራ ክልል ስጋት የፈጠረ ነበረም። አንዳንዶች የለም እኛም ቢሆን መዘጋጀት አለብን፣ ቁጭ ብለንማ ልንወረር አይገባም በሚል ስሜት ሐሳብ ሲያንሸራሽሩ ቆይተዋል። ነገሩ በዚህ ሳያበቃም የወልቃይትና ራያ ጉዳይ መነሳት ጀመረም። እነዚህ ሁሉ ሁኔታዎች የነበሩት የትግራይ ጦርነት ከመቀስቀሱ በፊት ነው። ከዚህ ባለፈም በወለጋ እንዲሁም በቤንሻንጉል የሚታዩት አማራውን ማዕከል ያደረጉ ጥቃቶች በሰሜን ሸዋ በኤፍራታ ግድም ወረዳ በሸዋሮቢትና አካባቢው እንዲሁም በአጣዬ በኦነግ ሸኔ ኃይል ነው የተባለ ተደጋጋሚ ጥቃት መከሰቱ፣ ሀብት ንብረት መውደሙ፣ ዜጎች ለሰቆቃ መብቃታቸው የአማራ ክልልን ፖለቲካዊ ብሶት ከፍ እንዳደረገው ይታመናል። ከዚሁ ጋር በተያያዘ ከእስር የተፈቱት ብርጋዴር ጀነራል አሳምነው ጽጌ የክልሉ ልዩ ኃይል ዋና አዛዥ ሆኖ መሾማቸው ነገሩን ሳይቀያይረው አልቀረም። ጀነራሉ በጊዜው የአማራ ሕዝብ በመደበኛም ኢመደበኛም በሆነ መልኩ በስፋትና በብዛት መታጠቅ አለበት፣ አሁንም ቢሆን አደጋ ላይ ነው የሚል የጸና አቋም ነበራቸው። ይህንን ሐሳባቸውን በሚዲያዎችና በየስብሰባውም ሲናገሩ ቆይተዋል። ነገሩ ለፌዴራሉ መንግስትም ሆነ ለክልሉ መንግስት ስጋት ሳይጭር አልቀረም። ጀነራል አሳምነው በክልሉ ከፍተኛ ቁጥር ያለውን ልዩ ኃይል የማሰልጠን ፍላጎት ማሳደራቸውና ክልሉ በአንጻሩ ይህ አካሄድ ያሰጋኛል ማለቱ ሁለቱ አካላት በተደጋጋሚ ስብሰባ እንዲቀመጡ አድርጓቸዋል። አቶ ደመቀ መኮንንን ጨምሮ የተለያዩ የፌዴራል ባለስልጣናት ወደ ባህር ዳር በማምራት ሁለቱን ኃይላት ለማግባባት ብዙ ሞክረዋል። ሆኖም ጀነራል አሳምነው ጽጌ የጸና አቋም በመያዛቸው በስኬት ሊደመደም አልቻለም። በዚህ መሃል ነበር የሰኔ 15ቱ የባህር ዳሩ ግድያ የተከሰተው።
በጊዜውም በጀነራል አሳምነው ጽጌ በኩል ስልጣን አንደውስዱ ከተደረጉት በርካታ ያማራ ልዩ ኃይል አባላት መካከል ቀላል የማይባሉት ተበትነዋል። ከተበተኑ በኋላስ የተገቡ የሚሊዮን ጉዳይ አስመልክቶም እስከዛሬም ድረስ የነው የሚባል ነገር ተሰምቶ አይታወቅም። በዚህ መልኩ በጠቅላይ ሚኒስትር አብይ አህመድ በሚመራው በፌደራሉ መንግስትና በአማራ ፖለቲከኞች መካከል ክፍተት መፈጠሩን ተንታኞች ይናገራሉ። ይህ እንደተጠበቀ ሆኖም ወልቃይትና ራያን እናስመልሳለን የሚለው መንቀሳቀስ ሌላኛው ጥያቄ እንደነበረም ያስታውሳሉ። በአንድ በኩል ህዋት በአማራ ክልል ላይ ወረራን ሊፈጽም ይችላል የሚለው ስጋት፣ በሌላኛው ማዘን ደግሞ ወልቃይትና ራያን ከህዋት መዳፍ ማስለቀቅ አለብን የሚለው ስሜት ቀደመው የፋኖ የወጣቶች አደረጃጀት የትጥቅ መልክ እንዲይዝ እንዳደረገው ነው አስተያየት ሰጪዎች የሚናገሩት። የናሳምነው ጽጌ መገደል የወለጋው ብሎም የቤንሻንጉል ክልል ማንነት ተኮር ጥቃት የነበረውን የፖለቲካ ቅሬታ የበለጠ አጋግሎታል ተብሎ ይታመናል። እናም የአማራው ብሔርተኝነት በተለይ የወልቃይትን ግዛት በማስመለስ ዙሪያ የአማራው ብሔርተኝነት ማጠንጠኛ ወልቃይትን አድጎ ጎንደርን ማዕከል ባደረገ መንገድ መቀንቀን ጀመረም። ህወሓት ወደ ትግራይ ምድር መሰብሰቡን ተከትሎ ወልቃይትን በኃይል እናስመልሳለን የሚለው እንቅስቃሴ ይበልጥ እየበረታ መጣ። በየወረዳው በየቀበሌው የሚደረጉ ስብሰባዎች ዋነኛ ማጠንጠኛ ወልቃይት ሆነም። በዚህ ሂደትም ወደ አማራ ክልል በገፍ በተለያዩ የጦር መሳሪያዎች ይገቡ ጀመረም። ፉከራውና ሸለላውም ቀጠለም። በተለይ ብርጋዴር ጀነራል አሳምነው ጽጌ የክልሉ የጸጥታና ደህንነት ቢሮ ኃላፊ ሆኖ መሾማቸው ከትግራይ ክልል ጋር የነበረውን ፖለቲካዊ መካረር ይበልጥ እያጦዘው እንደሄደ ነው የሚነገረው። እነሆ ውጥረቱን ተከትሎ በአማራ ክልል መሳሪያ ይወለወል ጀመረም። በትግራይም ቢሆን እንደዛው አማራ ትግራይን ለመውረር እየተዘጋጀ ነው፣ ራስን ለመከላከል ተዘጋጅ የሚለውም ዘመቻ በትግራይ ምድር በስፋት ይስተጋባ ነበረም። በትግራይም ወገን በተመሳሳይ ዝግጁ ነን በማለት በየሚዲያው የሚታየው እንቅስቃሴም ቀላል አልነበረም። አንዳንዶች እንደውም ሁለቱ ክልሎች ቃታ እስኪስቡ የፌደራሉ መንግስት ለምን ዳር ሆኖ ይመለከታል በማለት ማዕከላዊ መንግስትን እስከ መውቀስ ደርሰው ነበረም። ይህ የፖለቲካ ክስተት ፋኖ በመባል የሚጠራው የወጣቶች ስብስብ የበለጠ እንዲጠናከር እንዳደረገው ይታመናል። መሰባሰብ ብቻ ሳይሆን በትጥቅ እየተጠናከረ መሄዱም ሌላው የክልሉ የማዕከላዊ መንግስትን ፈተና ሆኖ ብቅ እንዲል አድርጎታል ይባላል። በዚህ መሃል ደግሞ በክልሉ ከሱዳን ጠረፍ እስከ መሃል ሀገር የጦር መሳሪያ የሚያዘዋውሩ፣ የሚያከማቹ፣ የሚያከፋፍሉና የሚሸጡ እየተበራከቱ መጡ። ቀደም ብለው በኢትዮ ሱዳን ድንበር ላይ በአርማጭሆና በሌሎች የጎንደር አካባቢዎች የነበሩ በጊዜውም በህወሓት ወቅት የሸፈቱ ናቸው የተባሉ ራሳቸውን በአዲሱ የፋኖ አደረጃጀት ውስጥ እያካተቱ መጠራት ጀመሩ። በዚህ ሂደት ውስጥ ነበር ህወሓት በ2013 ዓ.ም ጥቅምት ወር ላይ በድንገት በሮኬት እየታገዘ መብረቃዊ ጥቃት እንደከፈተ የተነገረው። ጊዜው ለፌዴራሉ መንግስት ፈታኝ ስለነበር የመጀመሪያው ወረራ በርብርብ ተቀልብሶ ወደ ሁለተኛው ዙር ክተት ሲታወጅ ግን ያን ጊዜ በአማራ ክልል ያሉና በኢመደበኛ አደረጃጀት ውስጥ ያሉ ወጣቶች በስፋት በአዲስ መልኩ ራሳቸውን በፋኖ የታጠቀ አደረጃጀት ውስጥ በማካተት ውጊያውን ተቀላቀሉ። በዚህም ፋኖ በጎንደር፣ በጎጃም፣ በወሎና በሸዋ የሚሉ አደረጃጀቶች ተፈጠሩ። በርካታ ወጣቶችም በስፋት ወታደራዊ ስልጠናዎችን መውሰድ ብሎም መሳሪያዎችን መታጠቅ ያዙ። ፋኖ ከሲቪል ወጣትነት ወደ ታጣቂ ኃይልነት ሲቀየር በተለያዩ የክልሉ አካባቢዎች በተለይም በጎንደር በሰሜንና በአንዳንድ የጎጃም አካባቢዎች ሳይቀር የእዝ ማዕከላትንና ካምፖችን ሳይቀር በመመስረት ነው። እዚህ ላይም ቢሆን መንግስት በአዲሱ የፋኖ ትጥቅና ደረጃጀት ላይ ያለው ስጋት እንደተጠበቀ ሆኖ ውጊያውን በርብርብ ለመጨረስ በነበረው ሂደት የፋኖ ኃይላት በስፋት መታጠቅና መደራጀት ጉዳይ ለነገ ይደር እንነጋገርበታለን በሚል ነበር የተያዘው። የታጣቂዎቹ እንቅስቃሴ በጊዜ ሂደት አድማሱን እያሰፋ በላሊበላና ዙሪያው እንዲሁም በቆቦ በደባርቅና ዲያርቃይ፣ ጠገዴ፣ ሳንጃ፣ ደምቢያ፣ ቋራና ጎንደር ከተማ የመሳሰሉት መጠናከር ጀመረም። ከዚያም አልፎ ወደ ሰሜን ሸዋና ደብረ ብርሃን ዙሪያም የመዝለቅ እቅዶች ተነደፉም። ይህች ጠጋጠጋ እቃ ለማንሳት ነው ያለው መንግስትም ፋኖን ጆሮንና አይኑን ቀስሮ መከታተል ጀመረም። ከዚያ በኋላ በተለይ በመንግስትና ህወሓት መካከል የተፈረመውን የፕሪቶሪያ ስምምነት ተከትሎ ነገሮች የተለየ መልክ መያዝ ጀመሩ። የፌዴራሉ መንግስት ስጋቴ ነው ያላቸውን የፋኖ ኃይላት ኢመደበኛ አደረጃጀት በሚል የዛሬ ዓመት አካባቢ ትጥቅ ለማስፈታት ያደረገው እንቅስቃሴ ከባድ ተቃውሞ ገጥሞት ነበረም። በጊዜው በርካታ የፋኖ አባላት ታስረዋል። ውጥረቱም ከፍ እያለ መሄድ ጀመረም። በመሃል አቶ ግርማይ ሺጥላ መገደላቸውን ተከትሎ መከላከያ የተካተተበት የተቀናጀ ግብረ ኃይል የተባለው አካል በአማራ ክልል ጽንፈኛ ኃይላት ብሎ በጠራቸው አካላት ላይ እርምጃ መውሰድ መጀመሩን አስታወቀም። በጎጃም ደብረ ኤልያስ ውጊያዎች ቀጠሉ። በዚህ ሂደት ውስጥ በእነ እስክንድር ነጋ የሚመራ የአማራ ህዝባዊ ግንባር የተባለ አዲስ ተዋጊ አደረጃጀት ያለ መሆኑም ይፋ ተደረገም።
النام في المياو عيك أريم هنو أرجت إيهون متام بركاتا يامارا كلل عمراروج كدبر برهانس كدبر ماركوس تجدلوم أرجت أن زينجر يوش بتملكته يالتاوك وحيلات يفز أمتقر يا كميلوج بفانو حيلات بكل يتوسدا حالا في نتيلم نجاروج أندي هندي عيالو قدلوم بامارا كلل أسجوكي جيزواج كمتتاوجو باللفة زاريم درس مكوم يالشالمت أنسفيو جيا يتكهيري جينيال يامارا كلل لاي مجمّر يالي يوحيلو سيكو أقوام نبّر كيالوت برقادر جنرال ماريي فانون بتملكته سين ناقرو يهايل كمن نشاو سبسبو ناح سبترو من دنو بلويت أيق عالوم يهايل فانو يميلون سيامين ديث النامجين ياغن يوسيلوم عاك لويت أيق عالوم بهلو نازمتشاو سي نبّرو مينا من نبّر سيلوم للاثج أماريت إياك إنيا كلالوم لمهونو أهوني درسبت درجاس انديث درسي ميلوم للاث إياكي كاسمونو بنبّرات شوك عالمل اللسلاي تنستوال يهنن قدّاي بتملكته هزبو ماوك عالبت يالود جنرالو يهنن قدّاي بتملكته قندرلاي تنقاقرانال سيلوم كزيو كاسمونو بميديوش بنبّرات شوكو إيد هابرار توال بلوت اوغيزي فانو يميبالو حايل عال نبّرم يالود جنرالو كزيابا فيتكن شفتا نبّر سيلوم منشانو يالود ناسابان ستوال يفانو منشا شفتانو يالود جنرال ماريي بسم يالتك اسواتشون نگرگن ليلو تشالواتشون اكالات جمرو لازبي من التاقل اكالاتنن بلو بك آلو سيلي ناقرالو بلوت اوغيزي بتسدقو يمنجست مهرت كج عكا وده كتماسي قبو بوكتو بامارا كللاي منجست ينبرو جبان ناقر رگر انديو موك انام السدقتو اجيك يتقانن نبر بمالت ونيثاونا استاوسو وكسوال كسامن تات بفيت كوالتا تلف جنگارك ويتها درگوت يمكلاكيا يزبقنين ينثالا في كولانيل كيتن نتادان دقمو عون بامارا كللي منكساك سوهايل يك ارمو عباطوش وراري حايل اللمان بركك سيادرگوت بنبرو فلميا يتتك امبتن سن بمهنو سموايك قبوم سيلو تناغروال بفانو عبالات بكل دقمو فانو النت يالك قزام ينبيباين نت منفس بمهنو انيام يزيو سمو راشنن النا ما نم يمينتك ان يلم يميل مكراكريا ايك اربنوم